ኤሌክትሪክ ፖል የገጨ መኪና ነው በሚገርም ሁኔታ 400 ቮልት የሆነ ኤሌክትሪክ ነው እና it's too dangerous for him to get out from the car so እስካሁን እየተጠበቀ ያለው አምቡላንስ ሁሉም ደርሷል ከኤሌክትሪክ ፓወር ፓወር የሚያቋርጥ ሌላ አምቡላንስ እስኪመጣ እየተጠበቀ ነው ሰውየው እስካሁን ትንሽ ስፓርክ እና መከታተል ሁኔታ ነበረ በሚገርም ሁኔታ እስካሁን ሴፍ ነው መልካም እንመኝለታለን በሰላም እንዲወጣ